ስሜ ቼና በለጠ ይባላል። የሀዋሳ ዩኒቨርሲቲ የሲቪልና ምህንድስና ተማሪ ነኝ። ጌታን ከማወቄ በፊት የነበረኝ ላይፍ በሰውኛ ምንም አጣሁኝ ጎደለኝ ምናምለው ነገር አልነበረም። በፋሚሊ መሃል ሆኜ ግን በጣም ተስፋ ቆርጥ ነበረ። በጣም ምንም ተስፋ ማረገው ነገር የለም። ፕላስ የሚያስደስተኝ ነገር አልነበረም። ሁሉ ጊዜ የሆነ ብቻዬን በሆንኩ ሰዓት ፊልም ማረገው ሀዘን አለቅስ ነበር። በጣም ተስፋ ማን ነው የሚሆነኝ? ነገ ምንድን ነው የሚቀጥለው? ላይፌ ሁሌ መልስ አይኖረኝም። በዚህ ምክንያት የተለያዩ ተስፋን ለማግኘት ደስታን ለማግኘት የተለያዩ ሙከራዎችን አደርግ ነበረ። ከነሱም መሀል ያው ኦሽን ላይክ ጥበብ አንዱለት ምናምን እያልኩ አነብ ነበረ። እያነበብኩኝ የነበረኝ ነገር ምንም ያገኘሁበት ነገር የለም። ምክንያቱም ማታ ላይ ሻማ ብርታችሁ መመሰጥ ምናምን ምናምን የሚል ነገር አለው እና እነዛን ነገሮች ሞክር ነበረ፣ ግን ምንም ለውጥ የለውም። ምክንያቱም ዛሬ ላይ የሆነ ደስታ የሰጠ ይመስላል ሁሉም ነገር፣ ነገ ግን አጣው ነበረ። ከትርስት ጋር እስከ መወሰድ ድረስ የደረስኩበት ጊዜ ነበረ። ምክንያቱም በጣም እስኪጨነቁ ድረስ ደስታና ተስፋ አልነበረኝም። ከዛ በኋላ ግን በፌሎሺፕ ጓደኛዬ ናት ጋብዛኝ ሄድ ነው እና ከነሱ ጋር ሄደን የጧት ፕሮግራም ስንካፈል በጣም የረበሽን አስቸግረን ነበረ። እግዚአብሔር ስለ ፋሚሊ ታሪክ በጣም ይናገር ነበረ። እኔ ትቼ ልወጣ ስል እንዳትወጪ ምናምን ነገር ብሎ አገልጋዩ መልእክት ይነግረኝ ነበር እና ስለ ፋሚሊ ሂስትሪ ሲነግረኝ በጣም ደነገጥኩ። ማን ነግሮት ነው ምናምን እስክል ድረስ ነበር የደነገጥኩት። ምክንያቱም ፋሚሊ በጣም በጠላት አሰራር ውስጥ የነበረ ፋሚሊ ነው እና ስለዛ የጠላት አሰራር ነበረ የሚናገረው ቤተሰቦቼ ምን እንዳደረጉ እና ያ ነገር ልቤን እንዲነካኝ አድርጎኛል። ከዛም ያው በፌሎሺፕ ልጆች ትምህርት ምናምን ጀመርኩኝ። እንደዛ ሆኜ ነበረ ጌታን ያገኘሁት እና ከዛ በኋላ የነበረኝ ነገር ማለት በጣም የሚገርም ለውጥ ነበረ። ማለት ቤተሰቦቼ የሚያውቁኝ ሁላ እስኪገረሙ ድረስ ማለት ትምህርት ቤት ሁላ አጠየቅ ነበረ። ቻይና ምን ነክቶች ነው ማለት በጣም አስቸግር ነበር፣ በጣም በጠብቅ ነበር። ከዛ ግን ምን ነክቶች ነው ማለት ምን የተለየ ነገር ተገኝቶ ነው እስክባል ድረስ ነበር የተለወጥኩት። እንዴት ሃይማኖት ትቀይራለሽ ከሚሰብ ተለይተሽ የመጨረሻ ልጅ ነኝ እና እንዴት ትንሽ ልጅ ከቤት ውስጥ ይቀይራል ምናምን በማለት በጣም ብዙ ነውጥ ደርሶብኝ ነበረ። ቤተሰቦች አልተቀበሉኝም ነበረ። በጣም በብዙ ሳይድ እንድቀይር ማለት ልጅነት ተጠቅሞ ብዙ ነገር ለማታለል ሞክ ነበረ። ያ ሁላ ግን ሳይሆን እንደውም በቃ እግዚአብሔር በእኔ መለወጥ በጣም ያስገረማቸው ነበር። ቤታችን ውስጥ በጣም መጠጥ አድክተር ነበሩ። ፕላስ ዘፈን አላቀ ሙዚቃ ቤት ሄደን በዘፈንኛ ቤት ሲቱ ነበር እና የዛ ሁሉ አድክተር ነበር ደሆን ፋሚሊ ነበረ። ከዛ ውስጥ እግዚአብሔር እኔን እንዴት እንዳወጣኝ ሲያስቡ በጣም ተገርመው ማለት ተነክተው ነበረ። ግን አምኖ ላለመቀበል ነበረ። በኋላ ላይ ግን ታመምኩኝና ሆስፒታል ገብቼ የትም መሰራት እንደማይችል ሌላ ቦታ ከተሰራ ምናልባት ከፍተኛ ጉዳት ሊያደርስ እንደሚችል ነበረ የተነገረኝ። ያ ህመም እግዚአብሔር በቤተሰቦቼ ላይ እንዲሰራ ትልቅ አስተዋጽኦ አደረገ። ምክንያቱም በኋላ ላይ መተው ዶክተሮቹ እንኳን እስኪገረሙ ድረስ ማለት ሁለት አይነት ራጅ እንዴት ይሆናል እስኪሉ ድረስ ነበር እግዚአብሔር ኩላሊቴን ፒውር ኩላሊት ያደረገው። ማለት ኩላሊትሽ ከጥቅም ውጭ ስለሆነ መውጣት አለበት እስኪባል ነበር የደረሰው እና በኋላ ላይ ግን እግዚአብሔር ፒውር ኩላሊት አድርጎት በመልካም ጤንነት ላይ መሆኑ ሲያዩ በጣም ተመኩ። የእሷ አምላክ ፕላስ እግዚአብሔር በዛ ማጋጣሚ ብዙ ነገሮች ያደርግ ነበር። የእሷ አምላክ መባል ቤት ውስጥ ተጀመረ። እናቴ ግን በጣም አክራሪ አክራሪ ማለት በጣም ቀንተን ብትሆንም የዛን ሰዓት ግን በቃ እጇን ሰጠች ማለት አልቻለችም። ለራሴን በጣም የሚያስገርመኝ ላይፍ ነው። ማለት በሰውኛ ነገሮች ባይስተካከሉ ነገሮች ባይሆኑ የሆነ ነገር ፌል ቢያደርግ ምንም የማይገርመኝ ሰው ሆኛለሁ እና ፕላስ ደግሞ አሁን ላይ ያለኝ አመለካከት ከራስ አልፎ ለጀነሬሽን የሚያስብ ሰው፣ ከራስ አልፎ ለኢትዮጵያ በቃ እንደዚህ ቢሆንላት ምድሪቷ እንደዚህ ብትሆን ትውልድ እንደዚህ ቢባረክ ብዬ ለራሴ እስኪገርመኝ ድረስ ለራሴ እስክደነቅበት ድረስ እግዚአብሔር ለጀነሬሽን የማስብ ሰው አድርጎኛል እና በጣም ትልቅ የሚገርም ለውጥ አለኝ። ባጭሩ ማለት ኢየሱስ ክርስቶስ በቃ ህይወት ነው። ይሄ አሁን ሰው የሚያስበው ጌታን ተቀበል ምናምን ብለን ስንነግረው ወይም አንዳንድ
ምስክርነቶችን ሲሰማ ምናምን ነገር የሚመስለው ቀጥታ የሃይማኖት ጉዳይ ነው የሚመስለው። ነገር ግን የህይወት ለውጥ ነው፣ የአድራሻ ለውጥ ነው። እና ኢየሱስ ክርስቶስ ተስፋ ነው፣ ሰላም ነው፣ ህይወት ነው። በምድር ላይ ስንኖር ማትረፊያችን ነው፣ ሰማይ ላይ ቤታችንን መውረሻችን ነው። እና እኔ ምድር ላይ በጣም ኢየሱስ ተመችቶኛል፣ ሰላም፣ እረፍት፣ ተስፋ የሚባሉትን ነገሮች። እና ምንም ነገር ቢሞላ ቢጎል የማይጠፋ እውነተኛ ደስታና እውነተኛ ሰላም ያለው ጌታ ስለሆነ ኢየሱስ ክርስቶስ በዚህ ምድር ላይ እስካለን ድረስ ማትረፊያችን ነው። አም ሴፍ